لابتوبم هنا ديسكتوب ستجازو كبروسيسر غار ويم كسيبيو غار بتغنانيه النزين نغروش اندات شوادو ماوك عالب باچو تكتيني ابراچو انكويو لاتلايا يالاما لابتوب ويم ديسكتوب ستجازو سيبيو لاي النزين فيدالات مايت عالب باچو يمجم مريو فيدال يو نو اي فيدال يالبت بروسيسر اينات الترا لاو باور يتاكمال مالات ديزايند سيهونو prioritize me aragut weim qedmiya mi satut le cpu sayhon le battery life yisatallu malet bezi gize ziqtenya aynat cpu performance inorachual gin battery kefetenya lihon yichilal malatno enezim le office useroch yetesaru ye processor aynat nocho huletenyao processoru ga ፒ ካያቹ ፒ ፐርፎርማንስን ይጠቁማል በጣም ሄይ ፐርፎርማንስ ያላቸውን ስራዎችን ለመስራት ይጠቅማቸዋል ማለት ነው ይሄኛውም ከፍተኛ ፐርፎርማንስ የሚጠይቁ ለምሳሌ ጌም ለመጫወት ለትላልቅ ስራዎችን ለማከናወን የሚጠቅማቹ የፕሮሰሰር አይነት ነው ይሄ ለኮንቴንት ክሬተሮችና ሄይ ስፒድ ያላቸውን ሄይ ፓወር የሚጠቀሙ ጌሞችን ለመጫወት የሚረዳ የፕሮሰሰር አይነት ነው ሌላኛው ደግሞ H ያለበትን የፕሮሰሰር አይነት ካገኛችሁ H ስታንድ የሚያረጋው ሄይ ፐርፎርማንስ ግራፊክስ ያለበት ፕሮሰሰር ይሆናል ማለት ነው ይሄኛው ፕሮሰሰር ዲዛይን ዲሆነው ለጌሚንግ ላፕቶፕ ሆኖ ብዙ ጊዜ ውስጡ ላይ ግራፊካል ፕሮሰሲንግ ዩኒት ያለበትና ስሙዝሊ ጌም ፕሌይ እንድታደርጉ ይረዳቻል ማለት ነው ይሄኛው ፊደል ያለበት ፕሮሰሰር በጣም ግራፊክስን የሚጠይቁ አፕሊኬሽኖችን ለመጠቀም የሚረዳ ፕሮሰሰር አይነት ነው ብዙ ጊዜ ትላልቅ 3D አኒሜሽኖችን ኮምፒውተራችሁ ላይ የምትሰሩ ከሆነ H ያለበትን ፕሮሰሰር ብትጠቀሙ የተሻለ ነው የመጨረሻው ጂ ያለበት ፕሮሰሰር አይነት ነው ጂ ሙሉ በሙሉ ግራፊክስ ስራዎችን ለመስራት የሚጠቅማቹ የፕሮሰሰር አይነት ነው ዲዛይን ዲሆኑት መካከለኛ በጀት ላላቸው ላፕቶፖችና ዴስክቶፖች ሆኖ ብዙ ጊዜ እነዚህ ላፕቶፖች ላይ ግራፊክስ አብሯቸው ተገጥሞ ታገኛላችሁ ማለት ነው ስለዚህ እነዚህን ፕሮሰሰር አይነቶችን ከለያችሁ በኋላ ገንዘባችሁን ትክክለኛው ፕሮሰሰር አይነት ላይ ብታውሉ ላፕቶፕም ይሁን ዴስክቶፕን ስትገዙ እነዚህን ለይታችሁ ብትገዙ ለዓላማችሁ እንዲውል ማድረግ ትችላላችሁ ለብዙ ሰው እንዲደርስ ሼር ማድረጋችሁን እንዳትረሱ